لايت بفيلم حساب وسط تلك يونه رول عنده እያንዳንዱ ላይቲንግ እያንዳንዱ ምንጠቀማቸው ላይ ቴክኒኮች ፊልሙ ላይ መናገር የሚፈልጉት ማስተላለፍ የሚፈልጉት ሐሳቦች አሉ። ላይቲንግ ሙድን ሴት ያደርጋል። ለምሳሌ ፊልሙ ወይም ደግሞ ሐሳቡ ሲኖቹ መናገር የሚፈልጉበትን ሙድ ሴት የሚያደርጉልን ላይቲንግን አንደርስታንድ አድርገን ወይም ላይቲንግን አይተን መረዳት እንችላለን። ሶ ላይቲንግ ሲባል ሁለት አይነት ላይቲንግ አለ። አንደኛው ናቹራል ላይቲንግ የሚባለውና አርቲፊሻል ላይቲንግ የሚባለው ናቹራል ላይቲንግ የሚባለው ፀሐይ ለነን እንችላለን ወይም ደግሞ እሳት ለነን እንችላለን ወይም ደግሞ ጨረቃ ለነን እንችላለን። አርቲፊሻል ላይቲንግ የሚባለው እኛ ላይክ አሁን ልክ እንደዚህ እምናስቀምጣቸው ኦን ፐርፐስ ሲናችን ላይ ከተን እምንመለከታቸው ላይቲንጎች አርቲፊሻል ላይቲንጎች ይባላሉ። አይናችን ያለ ብርሃን ማየት እንደማይችል ሁሉ ካሜራ ያለ ላይት ማሰብ ይከብዳል። ወደ ፊልም ሐሳብ ላይ ግን ስናገናኘው እያንዳንዱ ላይቲንግ ፊልሙ መናገር የሚፈልገውን ሐሳብ የሚያግዝ የሚያገዝፍ ከፍ የሚያደርግ መሆን ይጠበቅበታል። ተፈጥሯዊም ሆነ ተፈጥሯዊ ያልሆነ ላይት ዊት ፐርፐስ መሆን ይግድ ነው። ፊልማችን ላይ ልንጠቀማቸው የምንችላቸው የላይት ቴክኒኮች ማከል አንደኛው አምቢያንት ላይቲንግ ይባላል። አምቢያንት ላይቲንግ ሲናችን ውስጥ ያለ የሆነ ላይቲንግ ነው። ለምሳሌ ቀደም እንዳልኳችሁ ልክ እንደ ናቹራል ላይቲንግ የሆነው ሙን ሊሆን ይችላል ወይም ደግሞ ስትሬት ላይት ሊሆን ይችላል ወይም ደግሞ ስትሬት ላይን ላይ ብቻ ያለ ሳይሆን ላይክ የሆነ ነገሮች ሳይኖች ሊሆን ይችላል። እነዚህ ላይቶች አምቢያንት ላይቲንግ ይባላሉ። በፍሬማችን ውስጥ አሉ ግን ደግሞ ኦን ፐርፐስ ያበራናቸው ወይም ደግሞ ለፊልሙ ተብለው የተጨመሩ ላይቲንጎች ያልሆኑ ማለት ነው። ሁለተኛው ፕራክቲካል ላይቲንግ ይባላል። ፕራክቲካል ላይቲንግ ሲናችን ውስጥ ወይም ፍሬማችን ውስጥ ያሉ any type of ላይቲንግ ማለት ነው። የራስጌ መብራት ሊሆን ይችላል ወይም ደግሞ አምፖሎች ሊሆን ይችላሉ። የሆነ ለውበት የተጠቀምንባቸው ላይቲንጎች ፕራክቲካል ላይቲንጎች ይባላሉ። ሶስተኛው ሞቲቬቲንግ ላይቲንግ ይባላል። ሞቲቬቲንግ ላይቲንግ ምን ማለት ነው? ለምሳሌ ፋየር ሊሆን ይችላል ላይክ እሳቱን ዩዝ አድርገን ሰዎች ላይ ስናበራ፣ ባትሪን ዩዝ አድርገን ሰዎች ላይ ስናበራ ኦን ፐርፐስ ላይክ ሞቲቬት እንዲያደርገው ወይም ደግሞ ያ ላበራ ነው ብርሃን ሞቲቬት እንዲያደርገው አርተን ዩስ እናደርግ ሞቲቬቲንግ ላይቲንግ ይባላል ማለት ነው። ይሄንን ሐሳብ አንደርስታንድ ካደረግነው ሌላው መረዳት ያለብን የላይቲንግ ቴክኒክ ምንድነው? ሃይ ኪ ላይቲንግ እና ሎው ኪ ላይቲንግ ነው። ሃይ ኪ ላይቲንግ የሚባሉትን ብዙ ጊዜ ልንጠቀማቸው እንችላለን። ብራይት ለሆኑ ፓሽኔት ለሆኑ ፍቅር ለሆኑ ሲኖች ነው። ሞስትሊ እነዚህ ላይቲንጎች ኮንትራስት በብዛት አይኖራቸው ሞልሞስ ከባክግራውንድ ጋር ሲልድ ሆኖ ያክል ፊልም እናደርግ ያደርጋሉ። ይሄ ምን ያደርጋል? በኦዲየንሱ ላይ ሴፍ የሆነ ስሜት ፊል እንዲያደርጉ የሚደረግበት አንዱ የላይቲንግ ቴክኒክ ነው። ሎወር ኪ ላይቲንግ ሲሆን ደግሞ ሞር የሚጨንቅ አይነት ይሆናል። ኮንትራስት ይኖረዋል። በጣም ሻርፕ የሆኑ ኢሜጅስ ሊሆን ይችላል። ለሆረር ፊልም ልንጠቀም እንችላለን። ኦር ደግሞ በከለር ዲፍረንሱ ኦፍ ኮርስ የተለያየ ቢሆንም ለአክሽን ፊልሞችም ልንጠቀሙ የምንችላቸው የላይቲንግ ቴክኒኮች ማለት ናቸው። ስለ ላይቲንግ ሌላው መረዳት ያለብን ፊልማችን ላይ ሊኖረው ከሚችለው አስተዋጽኦ አንዱ ከለሩ ሲቀየር ፊልሙ ላይ የሚፈጠረው አስተዋጽኦ ነው። ይህ ማለት እንዴት መሰላችሁ? ሬድ ላይት ለምሳሌ ብንጠቀም ሬድ ላይት ፊልማችን ላይ አየን ማለት አንደኛው ዴንጀር ሊሆን ይችላል፣ ፓሽን ሊሆን ይችላል፣ ላቭ ሊሆን ይችላል ኦር ደግሞ ሳምቲንግ ቫዮላንስ የሆኑ ሐሳቦችን ዩዝ ለማድረግ ልንጠቀመው የምንችለው የከለር አይነት ነው። ኦሬንጅን ደግሞ ስንጠቀም ኦሬንጅ ብዙ ጊዜ ዲስትራክቲቭ ይባላል። ዋርም ሊሆን ይችላል ወይም ደግሞ ፍሬንድሊ ወይም ሶሺየብል የሆነ ሐሳብን ማስተላለፍ ስንፈልግ ልንጠቀም የምንችለው የላይቲንግ ቴክኒክ። የለው ብዙ ጊዜ ከጎልድ ጋር ሪሌተብል ተደርጎ ዩዝ ሊደረግ ይችላል። ግን ብዙ ጊዜ የለውን ተጠቀምን ማለት ማድነስ ወይም ደግሞ ሲክ መሆንን ወይም ደግሞ ሳምሃው ክሬዚ የሆነ ሐሳቦችን ዩዝ ስናደርግ ልንጠቀመው የምንችለው ላይቲንግ ቴክኒክ ነው ማለት ነው። ብዙ ጊዜ አሁን ሲናችን ላይ የለው ዩዝ አደረግን ማለት ወይም ደግሞ በየሎ የተሞላ ፍሬም ወሰድን ማለት እያለን ያለ ነው ቦታው ሳምሃው ሲክነስ ያለው ነው ወይም ደግሞ ካራክተራችን ሳብጀክታችን ያለው እዛ ስሜት ውስጥ ነው እያለን ነው ማለት። ግሪን ልክ እንደ ቃል ወይም ደግሞ አረንጓዴ ህይወት ማለት ነው። ልክ ህይወትን ለሞት ጊዜ ልንጠቀመው እንችላለን ወይም ደግሞ ህይወት ሲገኝ ዩዝ ልናደርገው እንችላለን። ኦር ደግሞ አንዳንድ ጊዜ አክሽን ፊልም ላይ ልክ እንደ ሜትሪክስ ያሉ ፊልሞች ላይ ዩዝ ልናደርገው የምንችለው የከለር አይነት ነው። ሌላኛው ብሉ
ላይቲንግ ስንጠቀም ነው። ሲናችን ብሉ የሆነ ላይቲንግ አለው ማለት ብዙ ጊዜ ልንጠቀመው እንችላለን ለሳድነስ ወይም ደግሞ ሳምቲንግ ስኬሪ ለሆኑ ሲኖች ልንጠቀመው እንችላለን። ብዙን ጊዜ ይሄንን የላይቲንግ ቴክኒክ ደግሞ ሲናችን በዚህ ላይቲንግ ሲሞላ ሪግሬትንም ዩዝ ልናደርግበት እንችላለን። ሳማው somebody የሆነ ሚስቴክ ሰርቶ ወይም ደግሞ የሆነ ጥፋት አጥፍቶ ሪግሬት ማድረጉን ስንገልጽ something scary የሆነ ስሜት ፊሊንግ ውስጣቸው ሲፈጠር ለሪግሬት ሲኖች ልንጠቀመው የምንችለው አንደኛው ላይቲንግ ቴክኒክ ብሉ ማድረግ ነው ማለት ነው። ሰማያዊ ላይት አይዲያሊ በተለይም በምሽት ሲን የምንጠቀመው የጨረቃን ሲያን ካለር ለማመሳሰል የምንጠቀመው ቢሆንም ከፊልሙ ሐሳብ ጋር ግን ብሉ ካለር የክረምት ወይም ደመናማ ሐሳብ ያለው ነው። ለዚህም በተለይ ሳድ ሞመንት ላይ መጠቀማችን ሞር ስሜት የሚሰጥ የካለር አይነት ነው። የመጨረሻው ፒንክ ላይቲንግ ነው። እንግዲህ ፒንክ ሲባል ብዙ ጊዜ ሴቶችን በፒንክ ካለር ይታወቃሉ። ሶ ፊልሙ ላይም እንደዛው ነው። ፒንክ ካለር ተጠቀምን ማለት ስዊትነስ፣ ላቭ፣ ሳምቲንግ ፌሚኒስት የሆነ ሐሳቦችን መግለጽ እናስብ ፒንክ የሆኑ ካለሮችን ዩዝ እናደርጋለን ማለት ነው። ዛሬ ስለ ላይቲንግ እና ስለ ካለር ያቀረብኩላችሁ ይሄንን ይመስል ነበር። ሰብስክራይብ፣ ላይክ፣ ሼር አመሰግናለሁ። Make sure to like and subscribe.